ደው አሳድገው ለወግ ማዕረግ ያበቁት ልጆ አንድ ነገር ጠየቁት እንቢ ቢሉት ምን ያደርጉ ይሆን ከወደ ህንድ በልጆችና በወላጆችና በልጅ መካከል የተሰማው ክስ አስገርሞናል ዮሴፍ ከበደ አዘጋጅቶታል አንድ ወላጅ ልጁን 18 ዓመት እስኪሞላው ድረስ የሚያስፈልገውን ሁሉ እያሟላ የማሳደግ ግዴታ እንዳለበት ህግ ይደነግጋል ነገር ግን የወላጅና የልጅ ተሰስር ከህግ በላይ በመሆኑ ልጁን አስተምሮ ለቁም ነገር እንዲበቃለት አብዛኛው ወላጅ ታላቅ መስዋዕትነትን ይከፍላል ስለ ልጅና ስለ ወላጅ ግንኙነት ከወደህንድ የተሰማ አንድ የፍርድ ቤት ጉዳይን እናውጋችሁም ከሳሾች እናትና አባት ሲሆኑ ተከሳሽ ደግሞ ወልዶ አሳድገው ለቁም ነገር ያበቁት ልጃቸው ነው እናትና አባት ልጃቸውን አንድ ነገር ጠይቀው ይከለክላሉ ታዲያ ከልጃቸው እሽታን ባለማግኘታቸው በመበሳጨት ነገሩን ወደ ፍርድ ቤት ወስደው ፍርድ ቤቱን ልጃችን የጠየቅነውን ነገር እሺ መላበልን ሲሉ ክስ ይመሰረታሉ ምን ጠይቀው እምቢቢባሉ ነው ለክስ የደረሱት ካሉ ደግሞ መልሳችን ይህ ነው ዕድሜያችን እየገፋ ነው አንተም ትዳርክ ያስከረጅም ጊዜ ሆነዋል ግን እስካሁን የልጅ ልጅ አላሳየህንም እባክህን በሕይወት እያለን አንድ ልጅ እንኳን ወልድ አሳየን ነበር የወላጆች ጥያቄ ታዲያ ይህ ልጅ ትዳር ከያዘ ስድስት ዓመት ቢሞላውም ራሱን አባት ወላጆቹን ደግሞ አያት ማድረግ አልፈለገም ፍርድ ቤቱ ለከሳሽ ቤተሰብ ምናልባት የተፈጥሮ ችግር ቢሆን ሲል ለጠየቃቸው ጥያቄ ወላጆች ልጃችን እሽታን ቢነፍገንም ዝም ብለን ወደ ክስ መምጣት አልፈለግንም ምናልባት ከሁለት አንዱ መውለድ ሳይችሉ ቀርተው ይሆን ብለን አስመርምረናል ነገር ግን ሁለቱም መውለድ ይችላሉ የእኛን ጥያቄ ለምን መመለስ እንዳልፈለገ አልገባንም ሲሉ ለፍርድ ቤቱ ተናግረዋል ጨምረውም አሁንም ጊዜው አረፈደም ሁለት አማራጮችን ይዘናል አንደኛው አሜሪካን አገር 65 ሺህ የአሜሪካን ዶላር አውጥተን የአውሮፕላን አብራሪ ሥልጠና ያስተማርንበትን በ2016 በታይላንድ በተደገሰለት ሰርግና ለጫጉላ ሽርሽር ያወጣነውን 8 የአሜሪካን ዶላር እንዲሁም ተወልዶ ዚስኪደርስ ለትምህርቱ ለልብስና ለምግብ ያወጣነው ወጪ ተደምሮ በአጠቃላይ 650 ሺህ የአሜሪካን ዶላር እንዲከፍለን አሊያም ደግሞ በአንድ ዓመት ጊዜ ውስጥ ወልዶ የልጅ ልጅ እንዲሰጠን አስበናል ፍርድ ቤቱም እነዚህን ሁለት አማራጮችን አስገዳጅ አድርጎ እንዲያዝልን እንፈልጋለን ሲሉ ክሳቸውን አቅርበዋል ፍርድ ቤቱም እንደዚህ አይነት ክስ ሲመጣብኝ የመጀመሪያ ነውና ተነጋግራችሁ ፍቱት ሲል ምላሽ ሰጥቷል